ይገርማል። ይሄም ሁሉ ያልፋል። እግዚአብሔር የጻፈው ስኬት በቀኑ ይመጣል። ይሄንን ቀን በደንብ አስተውሽ። የሻገተ ዳቦ አይበላም ያለው ማን? ያንን ዳቦ በላሁት። አባት ካላመነ እናት ዳህም ብትሆን አንቀባራ ብታሳድግም ድንገት ሞት ሲወስዳት ብለውቾ ያን ህይወት ከባድ ይሆናል። በኔ ቦታ ካሉንክ ያንን ስሜት በፍጹም ልትረዳው አትችልም። የዛሬው የአንድ ሰው ህይወት ፕሮግራማችን ባለታሪኳ ሄለን ለመማርና ሰው ለመሆን የከፈለችውን የብዙ ኢትዮጵያውያን አስደናቂ ታሪክ ይዞልን መጥቷል። የምሬ ነው መልሽ፣ ግራ ገባኝ። የዚህ ታሪክ ፍጻሜ ይህም ያልፋል ያስብላል። ቲዮሚ ነገር ከወዲህ ውስጥ ብትስስ ይሰብኛል። እንግዳችን ሄለንን ስትሰሙ በትክክል ትጽናናላችሁ። በጣም በቃ የላሱ መኖር በለው። የምሬ ነው መልሽ። ሄለን እንኳን ደህና መጣሽ። ያስ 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 የተወለድሽው አዲስ አበባ ነው፣ ግን ያደግሽው ከአዲስ አበባ ውጭ ክፍለ ሀገር ነው። እንዴት ሊሆን ቻለ? እናቴ ከክፍለ ሀገር ነው ወደ አዲስ አበባ የመጣችው ከወላጆቿ ጋር ባለመግባባት። እሷ መማር ነው የምትፈልገው፣ እነሱ እንድታገባ ነው የሚፈልጉት። በ14 ዓመቷ ነው እናቴ ተሰዳ የመጣችው ወደ አዲስ አበባ ማለት ነው። ሶ እዛ ከመጣች በኋላ እየሰራች የማታ እየተማረች ነበረ። ከዛ በኋላ ከአባቴ ጋር ተዋወቀች። ሶ በፍቅር ላይ አንድ ላይ ከቆዩ በኋላ በመሀል እኔ ተረገዝኩኝ፣ እዛው ዘመዷ ጋር ሆና ማለት ነው። ከዛ ስትነግረው አልተቀበለም። ሶ ምንም ማድረግ አልቻለችም። እዛው ቁጭ ብላ የእርግዝናዋን ጊዜ አሳለፈች፣ ወለደች። ከወለደች በኋላ ጓደኞቹ ምናምን እየመጡ ሲያዩኝ በመልክ እሱን ነው የምመስለው እና ሄደው ነገሩት ማለት ነው። አንተ ነው የምትመስለው ምናምን ሲሉት ሊያይ ይመጣል። ሊያይ ሲመጣ አይኑን ማየት አልፈልግም ማለች፣ መጀመሪያ ስለካደ ማለት ነው። ስለዚህ በቃ ሽማግሌም ላከ ምናምን በፍጹም አለች። እና ሽሽት ነው የጀመረችው። ከአራስነት በኋላ ከእሱ መሸሽ ጀመረች ማለት ነው። ሶ እዛ ዘመዶቿ ጋር ሆነ ያው እኔ ለማሳደግም ምቹ አልነበረም። ልጅ ይዛ ስለማይሆን ሰው ቤት ተቀጠረች። እንደዚህ እየሰራች ምናምን እያለ በመሀል እዚህ አሁን እኔ ያደግኩበት ቦታ ስራ ተገኘላት። ከሱ መሸሽም ስለምፈልግ ተስማማች። ወደ ሌመን መስመር ነው፣ አለም ገና ይባላል። ከአለም ገና ቀጥሎ የሬዲዮ ጣቢያ አለ። ሶ የወሰዷት ሰው እዛ ስራ አስኪያጅ ነበሩ። ለስራ እዛ ከሰኞ እስከ አርብ ምናምን ይቆያሉ። ስለዚህ ብቻቸውን ስለሆኑ የሚረዳቸው ሰው ፈልገው ምናምን ነው እናቴ የተፈለገችው። ስለዚህ እሷ ሄደች እሺ ብላ። እኔ 5 ዓመት ሆኖኛል እኔን ይዛኝ እሳቸው ጋር ገባች ማለት ነው። በዚህ ምክንያት ነው ወደዛ ሄድ ነው። ከእናትሽ ጋር እንግዲህ ትንሽ ከዘመድ ራቅ ብላችሁ ምን አይነት ኑሮ ነው የነበረው? እዛ በጣም ጥሩ ህይወት ነበረ። የሚገርም እንደ ሀብታም ልጅ ነበርኩኝ እዛ ስኖር። ምንም እሷ እኔ እስከማቃ ሲሊፐር ነው የምታረገው። ምንም ልብስም በስንት ጊዜ አንዴ ምናምን ነው ለራሷ የምታረገው። ግን እኔ በጣም በቃ የሀብታም ልጅ ነበር መስል። ልም ያለ ገጠር ነው፣ ትንሽ የከተማ ልጅ እኔ ነኝ። ቴሌቪዥን አይታሰብም። እኔ ግን አክሰሱ ነበረኝ ሬዲዮ ጣቢያ ውስጥ፣ እዛ ግቢ ውስጥ እንደፈለግኩ ነው ያደግኩት። የመከላከያ ሰራዊቶች ነበሩ እና በጣም ደስ የሚል ላይፍ ነው ያሳለፍኩት እዛ፣ የልጅነት ጊዜ ማለት ነው። እናትሽ ላንቺ ያላት ፍቅርስ እንዴት ትገልጫዋለሽ? ቃላት የለውም። የእሷ ፍቅር የተለየ ነበረ። ያው እንደነገርኩ ብቸኛ ያለዋት ነገር እኔ ነኝ። እዛ አካባቢ ለእኔም ያለችኝ እሷ ነች። ማንንም አላቅም። እናቴም፣ አባቴም፣ እህቴም፣ ወንድሜም ሁሉ ነገሬ ነች። እንደ ጓደኛ ነበር የምታይ። ምንም ነገር አልደብቃትም ነበር እናቴን፣ ምክንያቱም እሷ ምንም አደብቀኝም። በጣም የተለየ አታችመንት ነበረን ሁለታችን። በህይወት አጋጣሚ እንግዲህ ከዛ በኋላ ከእናትሽ ጋር የተለያየሽበት እድሜ አለ። ብዙ ትልቅ እድሜ አይደለም። ስንተኛ ክፍል ስትደርሺ ነው ከእናትሽ ጋር የተለያያችሁት? ከእናቴ ጋር የተለያየ ነው እዛ አካባቢው ላይ ትምህርት ቤት ያለው እስከ 4ኛ ክፍል ነው። ሶ 5ኛ ክፍል የምትማረው ከሰበታ የምትባል አካባቢ አለች።
እዛ ቤት ተከራይተው ምናምን ነው የሚማሩት ሁሉም ልጆች ማለት ነው። ሶ እናቴን እንደዛ ማኖር ነበረባት እኔ ያው ሰው ቤት ነው የምትሰራው ብያለሁ። ግን ከዛ በኋላ እሳቸውም ጡረታ ወጡ። ይዤሽ ልሂድ እሷንም ላስተምራት ምናምን አሏት። እሺ ብላ ተስማማች። ግን እዛ መከላከያ ሰራዊቶች አሉ እና እነሱ በጣም ተግባቢ ነች እናቴ፣ ከሰው ጋር በጣም ክሎዝ ነች፣ ከሁሉም ሰው ጋር አብራ ሶሻል ላይፍ ላይ በጣም ጎበዝ ነች። እና ወታደሮቹ ያኔ ትዝ ይለኛል ግዳጅ ምናምን ይሄዱ ነበረ እና እንሞታለን ምናምን ብሎ ስለሚያስቡ ያላቸውን ንብረት ደብዳቤ ጽፈው ምናምን ለቤተሰብ እንድሰጠላቸው እሷ ጋር ያስቀምጡ ነበረ። እሳቸው ልውሰድሽ ምናምን ሲሏት እሱን ለመመለስ ትሄዳለች ወደ እነሱ ጋር። ሶ እንደዚህ እንደዚህ ምናምን ስትላቸው በፍጹም አይሆንም እዚሁ ትሰሪያለሽ ምናምን ብለው አሳመኗት እናቴን። እና ምን ሆና መስራት ጀመረች? ለመከላከያ ሰራዊቶች ወጥ ቤት መስራት ጀመረች ማለት ነው። እዛ እንደዛም እየሰራች ምናምን እያለ ወጣም እንደዚህ ጠላ እየጠመቀች ከዛ በኋላ ግን እዛ ሬዲዮ ጣቢያው ማስታወቂያ ወጣ፣ ተወዳደረች፣ አለፈች። ትዝ ይለኛል የሚካኤል ቀን ነው እንትን ፈተና የተፈተነችበት ቀንና ተስላም እሱን ስራ ያገኘችው ያለ ምንድን ነው፣ እኔ በሰዓቱ አራተኛ ክፍል ነበርኩ። አራተኛ ክፍልን እየተማርኩ ነው። ሶ እሷ ቀጣይ የሆነ ገቢ ከሌላት እኔም ማስተማር አችልም፣ የቤት ኪራይ መክፈል አትችልም፣ ለእኔ ቀለም መስፈር አትችልም ነበረ። ሶ ስለ ተስላ ምናምን ነው ያንን ስራ ያገኘችው። ዛዛ ቋሚ ሰራተኛ ሆነች። እኔም ወደ አምስት ሳልፍ ልክ እንደ ጓደኞቼ ሰበት አካባቢ እንደ ቤተሰብ ሆኖ ተቀምጬ የምማርበት ሰው ነው የፈለገችው። ሶ ሲፈለግ እንደዚሁ በሰው ሰው የምትታወቅ ሴት ነበረች እና እሷ ጋር ተባለ። እሷ ጋር ሄጄ ቁጭ አልኩኝ። አንድ ሳም ትልቅ ሰው ነች፣ ብቻዋ ነው የምትኖረው። ግን ያው ከእናቴ ተለይቼ ስለማላቅ በጣም ከባድ ነበረ ለእኔ። አንድ ሳምንት ነው የተቀመጥኩት እዛ ቤት፣ በጣም ከበደኝ። እዛ ሳምንቱን በቃ እኔ አልቀመጥም እዚህ አልኳት። ከዛ መጣች፣ ወሰደችኝ። ምን አረገች? የጓደኛዋ ልጅ እዛ አግብታ የምትኖር ነበር የሰበት አካባቢ እና እህቶቿ ወንድሞቿ ከኔ ጋ አንድ ባች የሆኑ የሚማሩ እሷ ጋር ቁጭ ብለው ነበሩ። ሶ እነሱ እኔ ጋ ትሁን አለች እና እሷ ጋ ቁጭ አልኩኝ። ስንተኛ ክፍልን? አምስተኛ ክፍልን። አምስተኛ ክፍል ሙሉን እሷ ጋር ቁጭ ብዬ ከእህት ከወንድሞቿ ጋር ብሬ መማር ጀመርኩ ማለት ነው። ከዛ ክረምት ላይ ወደ እናቴ ተመለስኩ። ስድስተኛ ክፍል ላይ አንድ የጓደኛዬ እናት አለች። ምን ሀሳብ አቀረበችላት ለእናቴ? ጓደኛዬና እኔ አንድ ላይ ቤት ተከራይተን እንድንኖር። እሷ ትንሽ ከኔ በእድሜም ትንሽ ጠንከር ትል ነበረ። ስለዚህ ቤት እንከራይላቸውና አንድ ወር አንቺ ቀለብ ትችያለሽ፣ አንድ ወር እኔ ቤት ኪራይ እችላለሁ፣ እንደዛ ይኑሩ ተባለ። እነሱ ዘመድ ቤት ተገኘ፣ አንድ ክፍል ቤት። ትዝ ይለኛል የቤት ኪራዩ 25 ብር ነበረ። እዛ ሁሉ ነገር ተሟላለን፣ ፍራሽ ምናምናም ተደረገልንና ቀለብ ተደርጎ ስድስተኛ ክፍል እንደዛ። ያው እሷ እንጀራ ትጋግራለች፣ እኔ ስራ አልችልም ነበር ብዙ ያኔ። ግን እያሳየችኝ እኔ ወጥ ሰራለሁ፣ ቤት አጸዳለሁ፣ እሷ እንጀራ ትጋግራለች፣ ዳቦ ትጋግራለች ምናምን። ስድስትን እንደዛ ተማርን። ከዛ ስድስተኛ ክፍል ልክ ሲያልቅ ሰባተኛ ክፍል ስንዘዋወር እሷ ወንድም አላት እዚህ አዲስ አበባ እና እኔ ጋ ትኑር ምናምን አለ እሱ። ሶ እኔ ብቻዬን ቀረው ማለት ነው። ስለዚህ እናቴ አይ ከእንግዲህ በኋላ በቃ ከሰው ጋር እንትን አትይም ምናምን ብላ ብቻዬን ቤት ይፈለግ ተባለ እና ብቻዬን ለመኖር ተወሰነ ማለት ነው። ሶ ቤት ተፈለገ፣ ትንሽ ቤት ተባለ፣ በጣም ተፈለገ እና አንድ ቤት ተገኘ። ትንሽዬ ቤት ነች። ሰውዬው ትዝ ይለኛል ገና እየሰሩት ነው ቤቱን እና እኛ ስንጠይቅ ገና እየተመረገ ምናምን ነበረ በጭቃ። ትንሽ ነች እውነትም፣ በቃ ለእኔ የምትሆን አይነት ቤት ነች እና በቃ እስከሚደርቅ እንትን እላለሁ ምናምን። ከዛ ሰውየው ማዩኝና ልጅነቴ ምንም ደስ አላቸው እና አሁን ነው ማደርቅላት ምናምን አሉ። እዛ እንጨት ጉቶ ምናምን እያነደዱ ነው ቤቱን ያደረቁልኝ። ሶ መስከረም ላይ እዛ ቤት ገባኝ።
ደርቆ በስነ ስርዓት በቃ ደር አለቻቸው እናምን ያው ሶጣ ስገባ የነሽ ለምበሳት አልገባሽም አለ ቁጥጥር ሶ እንደዛ ያው ከ13 ምናምን አመት ጀምሮ ነው ቤት ተከራይቼ መኖር ጀመርኩ ማለት ባለ ታሪካችን ቤት ተከራይታለች እኔ ደግሞ ስለ ቤት መግዛት ትንሽ ልንገራችሁና እንመለሳለን ያው ኢትዮ ቤስት ሪል ስቴት ከባንክ ጋር በተገናኘ 10 ቤቶችን ለሽያጭ እንዳቀረበ ነግሬያችኋለሁ 50% ብቻ ከፍላችሁ ቀሪውን 50% ባንኩ ይሸፍናል ወጥተልጉ በ20 አመት ብድር ረጋ ብላችሁ ትከፍላላችሁ ቤቱን ግን አሁን ነው የምትረከቡት ከስማችሁ ካርታ ተሰርቶ የቤት ባለቤት ትሆናላችሁ ቀስ ብላችሁ ትከፍላላችሁ በ0975444441 በጨረሻውን 42 አርጋችሁ ደውሉ የፊኒሺንጉ ስራ እንዴት እየተጣደፈ እንደሆነ ኑና በአካሊው በዚህ አመት መጨረሻ ያለቀ ቤት አብረን እንገባለን ጉርብትናችንን ያጽናልን አሁን ደውላችሁ የናንተን ቤት ያዙ ሰባተኛ ክፍል ስትደርሺ የህይወትሽን አቅጣጫ የቀየረ ነገር ተፈጥሮ ነበር ከእናትሽ ጋር በተያያዘ ምንድነው ያ ነገር ሰባተኛ ክፍል ላይ ያው በደንብ እየተማርኩ ነበር ትምህርቴ በመሃል ግን ያው እናቴ ታመመች ያው በፊትም የሆነ ያማታል ግን ያኔ በደንብ አመማት አንድ ወር ምናምን ቁጭ አልኩኝ ትምህርት አቋርጬ እሷ ጋር ማለት ነው እሱንም በጣም በቃ ቀን በቀን እንትን እያለች ትምህርትሽን ምናምን እያለች ማለት ነው ከዛ መሃል ላይ የግማሽ ሴሚስተር ተፈተና ሲመጣ ምን አሳባ መጣች በቃ ለህክምናም ለምንም እዛ ስለሚሻል አንቺ ጋር ልሂድና እዛው ተከማለው እዛ ንቻለች ፈተና እንዳይመልጠኝ ማለት ነው እዛ ሻለን እኔ ቤት መጣ እዛ አንድ ሳምንት ነበረ ፈተናው እኔ ጧጧት ሄዳለሁ ተፈትኝ መጣለሁ እዛ ስመለስ ሐኪም ቤት ይሻት ሄዳለሁ ሁለት ቀን ምናምን ነው ትዝ ይለኛል ሐኪም ቤት ሄድ ነው እዛ ታከመች እግዚአብሔር ይመስገን ደህና ሆነች ዳነች ልክ ፈተናውን ስጨርስ ተያይዘን ወደ ቤት ተመለስ እና ሙሉ ጤነኛ ነበረች እናቴ ያኔ ማለት ነው በጣም ደህና ነበረች አይኔ ላይ ያለ አካሄዷ ምናምን በቃ ቅልጥፍ ብላ ጤነኛ ሰው ግን ልክ ቤት ስንገባ ደግሞ ጀመራት ወደ ራሷ ቤት ስንመለስ ማለት ነው በጣም ታመመች በቃ አልጋ ያዘች ያኔ ማለት ነው ምን እንደሆነ ይታወቃል ህመማቸው በሰዓቱ እንደዚህ አሁን እንደዚህ ብዬ ማስታውሰው ነገር የለም ግን ግፊትም ያማታል ስኳርም እንደነበረ አቃለኝ ምናምን በጣም ትታመም ነበር ሶ አልጋ ያዘች የዛን ሳምንት እንደውም በጣም ታመመች እና ምን ማለት ጀመረች ትዝ ይለኛል የሆነ ቀን ማታ ቁጭ ብለን እነዚህ አንሶላ ምናምን ምናምን አሉ አዳዲስ ትገዛና ምታስታውስ ከሆነ ሳጥን አለ ተካፋች ሳጥን እዛ ውስጥ ይቀመጣል እና እንግዳ ሲመጣ ምናምን ብቻ ነው አንሶላ የሚወጣው ይቀመጣል ዛሬ ነቀማታ እንደዚህ ቁጭ ብለን ራት በልተ ምናምን ልንተኛ እስቲ ይሄን አንሶላ ቀይር ይልኛለች እሺ ብዬ ሌላ ያው ትቆጣለች ያንን ከነካው ስለዚህ ሌላ አሮጌ እንትልልስል አይ ከሳጥን ውስጥ አውጪ መቼ ሊለበስ ማለች ከዛ እንዴ ገረመኝ ከዛ ይውጣ አዲሱ ስለታውናለች ከዛ አውጣው አዲስ አነጠፍኩላት ከዛ ያንቺንም ቀይር ያለች እኔ ያው መኝታ ቤት ነገር አለው እሱ አልጋ ላይ እኔ መሬት ነበር የምተኛልኝና ያንቺንም ቀይር ያለች አሮጌ ላነጠፍስል አይ አዲሱን አውጪልኝ ከዛ ሻልኩኝ አነጠፍኩ ምናምን በንጋቷ በጣም ታመመች በጣም አመማት ምናምን ከዛ ምን አለች እንደ አዲስ ጻልች ክርስትና እንደሚነሳው መነሳት ፈልጋለ ክርስትና አለች አጠመቀት ቄስ ናቸው የት ነው የጠመቀችው ቤት ነው ቤተክርስቲያን ቤት መጣው ያው መንቀሳቀስም አትችልም ነበር ሶ ታመመች በቃ ባሰባት ወደ 15 ቀን ምናምን ይሆን አካባቢ ወሰድ መለስ የሚያርከመ አንዳንዴ ተለያለች አንዳንዴ ግን አትለይ የሆነ ቀን ሰውን ሁሉ መጣው እኔ ማንኝ ምናምን ሲሉ አተከለልሽ ከለልሽ ምናምን የሆነ ቀን ደግሞ ምንም አጣቀ አንድ 10 ቀን 15 ቀን ይሆናል በቃ ባሰባት ጭራሽ ምንም መናገርም አትችልም ምንድነው የምትለው ዝም ብላ እኔ ካጠገቧ ስነሳ አትፈልግም ከአልጋ ላይ መሬት አውርዱኛለች
መሬት ሰን የምተኛበት ቦታ ወረደች። እዛ ልክ እኔ ዞር ስል ተላልች ነይ ተቀመጪ ከጎኔ ነው ቀመጣለሁ። እዛ ወደ ግርግዳ ትዞርና ግርግዳ እንደዚህ ተመታና ወይኔ ልጄ ወይኔ አባቴን ሳላዩ ምናምን ተላልች። በቃ ይሄ ብቻ ነበር አማርኛው፣ ሌላ ምንም ነገር አትናገርም። ምግብም አትበላም። አጥሚት ምናምን እንደዚህ አንድ ማንኪያ ምናምን ሲሰጣት ትቀምሳለች። ከዛ በቃኝ ትላለች። እንደዚህ እያለች በመሀል ላይ ከ10 ከ15 ቀን በኋላ እንደዚህ ከታመመች በኋላ እኔ ያው እያስታመምኳት ስለነበረ ካጠገቧም እንድነሳ ስለማትፈልግ በጣም ድካም ላይ ነበርኩኝ፣ እንቅልፍም አልተኛ ምናምን እና የዛን ቀን ሁሉም ሰው ጓደኞቿ ናቸው በነገራችን ላይ ያሉት ተኝ ምናምን አሉ። አንቺን እኛ አለን ምናምን አሉ። ከዛ እሺ ብዬ ተኛሁኝ። ከዛ የሆነ ሰዓት ላይ ብድግ ስል እንደዚህ ክብብ አድርገዋት ምናምን ቆሟል። ከዛ እናቴ ምን ሆነች ምናምን ብዬ ብድግ ስል አንቺ አታማርችኝ ምንድን ነው ዝም ለሊት ነው ገና ወደ 8 ሰዓት 9 ሰዓት አካባቢ ይሆናል። ለምንድን ነው ምናምን ስላለች እያዩዋት ነው እያየች ነው እሷም ግን ለምን ከቧት እንደቆሙ ምናምን አላውቅም። ከዛ ተነስቻ ተገባ ቁጭ አልኩኝ። እዛ ሬዲዮ ጣቢያ ውስጥ የሚሰሩ ቴክኒሻኖች ምናምን አሉ እና በሰርቪስ ሲመጡ መጀመሪያ ስራ ሳይገቡ እሷ ሊጠይቁ ነው የሚመጡት። ጠይቀዋት ምናምን ወጡ። እዛ እንደዚህ ቁጭ ብያለሁ ፍራሽ ላይ፣ ፊት ለፊት መስኮት አለ። ከዛ በሱ እንደዚህ እያየው ነው እና አንድ ጓደኛው አለች ከስሯ ማጠፋ፣ ያው ቤት ውስጥ ሁሉን ነገር ማኔጅ የምታረግ እሷ ልብስ አጥባ በዚህ ተደርድሯል፣ በመስኮቱ ይታያል ፊት ለፊት። እዛ እንደዚህ ፊት ለፊት በመስኮቱ አሻገር እያየው ነጠላ ተሰጥቷል፣ አሮጌ ነጠላ። እዛ እኒ ቀና ብዬ ሳይ ያን ነጠላ ውስድ አርጋ ቅድድ ስታረገው አየሁኝ። እዛ ወጣውኝና ለምንድን ነው የምቀጁ? ምን ያደርጋል አሮጌ እኮ ነው። ምን ለካ እነሱ እየተዘጋጁ ነው። እዛ ገብቼ ቁጭ አልኩ። እንደዚህ የሆነው ወደ 4 ሰዓት ምናምን አካባቢ ነው። እዛ የሆነ 5 ሰዓት ምናምን ሲሆን ደከመች። ከጠዋቱ ማለት ነው። እዛ እኔን ተነሺ ምናምን አሉኝ። እዛ እኔ በቃ ግራ ማለት ግራ እየተጋባው ነገር መጣውኝና ምንድን ነው ምናምን ስል ማንም የሚነግረኝ የለም። እዛ የሆነች ደግሞ የምትገነት ሴትዮ አለች ተጠርታ መታለች። ልክ እሷን ሳይ እኔ ኡ ብዬ ጮኩኝ። በቃ እናቴ ልትሞት ነው ማለት ነው ምናምን ብዬ ኡ ስል ተቆጡኝ። ወጣውኝና ውጪ እንደዚህ ልጥ ያለ ሜዳ ነው የእኛ ቤት አለ። ከእኛ ቤት ማዶ ወንዝ ነገር ኩሬ ይባላል፣ ኩሬ ነገር አለ። ከኩሬው ጀርባ ማርያም ቤተ ክርስቲያን አለች፣ አሁን ያደግኩባት ማለት ነው። ከዛ እዛ ቁጭ አልኩኝ ሜዳው ላይ እና ኡ ብለው ጮሁ ከቤት ማለት ነው። ከዛ አላቀው ቀጥታ ወደ ቤተ ክርስቲያን ወጥኩት። ምን እንዳስሮጠኝ ምናምን ምንም አውቀው ነገር የለም። እንደ ሞተች ገባኝ እናቴ። ምን እንደተሰማኝ በዛ ሰዓት ምናምን ምንም አውቀው ነገር የለም። አንድ ያለችኝ ሰው እሷ ነች። ከእሷ ውጪ ምንም ማውቀው ነገር የለም። ኢቨን ዘመድ አላስተዋወቀችኝም፣ ዘመድም አላውቅም። እና አንድ ጓደኛዬ ተከተለኛለች፣ ቆማ ታየኛለች በረንዳ ላይ። እኔ አለቅሳለሁ፣ በጣም ጩኼ ነው የማለቅሰው። እመቤታችንን ነው የምናገረው፣ ስሟን እየጠራው ነው የምናገረው። ብዙ ነገር ነው ያወራሁት። ብቻዬን ልቀር ነው ወይ እናቴ እላለሁ። እኚህ ነፍስ አባቷ ነበሩ እዛ እና መጡ። ተነሽ ምንድን ነው ምናምን ሲሏት እሷን ነገረቻቸው። እንደዚህ እንደዚህ አለፈች ምናምን እዛ አይሶሻልች ምናምን ያዙልና ወደ ቤት መጡ። የእናቴ ሞት ሆኖ ነው ማለት ነው። አረፈች። እዛ ግራ ገባኝ ማለት ትሞታለች እንዴ? ለካ እናቴ ማለት ብቻዬን ነኝ እንዴት ነው የምትሞተው? ፈልጋ የሞተች አይነት ያው ልጅነቱም ስላለ እንዴት በጣም ጥያቄ ሆነብኝና ሁሉም ሰው እንትን ይላል፣ ግርግር አለ
ጓዳ ላይ ማንም አይገባ መጋረጃ ተጋርዷልና የሆነ ሰዓት ላይ እንደዚህ አርጌ ሳይ ነጭ ነገር እየተዘረጋ ነጭ ነገር አለ ማለት ማታምነኝ እናቴ ነች እዛ ጋ ያለችው ተኝታለች ከዛ ግራ ገባኝ እንተናልኩኝና ሁሉም ወደ ስራ ሲጠመድ ተነስቼ ገባሁኝ ጓዳ እዛ ግልጥ አረኩና አየኋት አይኗን ጨፍናለች ነጭ ነጭ ነገር አለ እዚጋ ከዛ መልኳ ጥርት ብላ የሆነ አፍንጫዋ ምናምን ቀጥ ነገር ብሏል አየኋት በስራት የሆነ ሰከንድ ያህል ዝም ብዬ አየኋት እዛ እንዲህ ሳረግ ምንም ትንፋሽ የለም ግንባሯን ሳምኳት የሳምኳት ሰዓት የሆነ ነገር ከሆዴ ውስጥ ጥስ ሲል ይሰማኛል ካረጋገጥኩኝ የእሷ ነገር እዚህ ጋር እንዳበቃና የሆነ ነገር ግን ከፊት እየመጣ እንዳለ እዛ ሰዓት ይገባኝ ወረደል ሶ የዛ ቀን ሳስብ ምናምን አደርኩኝ ጠዋት ተቀበረች እናቴ የኛ ባህል እንደምታውቂው እስከ ሰልስት ለቅሶ ይሞቃል ከዛ በኋላ ሁሉም ወደ ቤቱ ይመለሳልና ከሰልስት በኋላ የነበረሽ ድባ ምን ይመስላል ባዶ ቤት ውስጥ ብዙ ሰው በቃ ከጎኔ ነበረ ለሳምንት ተቀምጫለሁ ሳምንት ስቀመጥ በጣም ቤት ውስጥ ግርግር ነበረ በየቀኑ ሰው ይመጣል ለቅሶ የሚደርስ ሰው ያው እኔ ፊት ለፊት ቁጭ ብዬ የምደረሰው መሰናበት ምናምን አለ እኔ ብቻ ነኝ ያለሁት ሌላ ጓደኞቹ አሉ ያው ሰው እኔ ነው የሚያውቀው እኔ ነው የሚሰናበተው ከሳምንት በኋላ ግን የመስሪያ ቤቱ ሰዎች ያው ያሳደጉኝ ሰዎች ናቸው ያው ከልጅነት ጀምሮ የሚያውቁኝ ሰዎች ናቸው እና እንደዚህ ቴክኒሻኖች ምናምን ናቸው ሶ ከሳምንት በኋላ መጡና በቃ ይበቃል አሉ ካሁን በኋላ ትምህርትሽን ነው መቀጠል ያለብሽ እና ሁለት አማራጭ ሰጡኝ አንደኛ በሷ ቦታ ተተክተሽ ስራ መስራት ሁለተኛ አይ እማራለሁ ትምህርቴን ነው የምፈልገው ካልሽ ደግሞ እኛ የፈጀውን ነገር እንትን ብለን የቢክራይሽም ተከፍሎ ትማሪያለሽ እንረዳሻለን ምናምን የሚል አማራጭ ይዘውልኝ መጡና እናትሽ ላንቺ ትምህርት የከፈለችውን መስዋዕትነት ሁላችንም እናውቃለን ምን ታረግ ነበር መሰለሽ እናቴ ልጄ ስትመረቅ ድግስ የምደግስበት ብር ትቆጥብ ነበረ ሶ ያቺ ብር ያው እሷ የቤት ኪራይ የሚለባትም መብራት የሚለባትም የእኔ የቤት ኪራይ 25 ብር አለ ከዛ ቀለብ ያው ለሁለታችንም ቀለብ ይኖራል ለእኔ በየሳምንቱ ዳቦ እየተጋገረ ገረገልቻ ይባላል ዳቦ አለ እንዲ ይጠፈጠፈና ሲበስል ተገልብጦ ድጋሚ በበሰለው በኩል ሊጥ ይደረግና ሁለት ድፎ ዳቦ አይደለም ግን ገረገልቻ ነው የሚባለው እንደዛ አይነት ዳቦ አለ ሁሉም ተማሪ እንደዛ ነው ይዞ የሚሄደው እንደዛ እየጋገረች ነው በየሳምንቱ የምትልክልኝ ያንን ለመጋገር ስንዴ ያስፈልጋል ጤፍ ያስፈልጋል ምናምን 275 ብር እንዴት እየኖረች እንደነበረ እኔ ምንም ማውቀው ነገር የለም ለልጄ ስትመረቅ በሬ መግዣ ድንኳን ምከራይበት ምናም እያለች ቁጠባ ብር ነበራት ይህንን ነገር ያውቃሉ ለትምህርትሽ የከፈለችው መስዋዕትነት እናውቃለን ስለዚህ ትምህርትሽ እንድትማሪ ነው የምንፈልገው ሶ የከፈለችውን ነገር ስለማቅ እሺ እማራለሁ ነው ያልኩት ሶ በዛ ተስማማን ከዛ ቤት ልትወጪ ነው አዎ ከዛ ልወጣ ያው እዚህ ሰበታ የተከራየሁት ቤት አለ አይደለ እሱ የቤት ኪራይ የተከፈለልኝ ልኖር ግን በመሀል አከራዮቼም አሉ እነሱም ምን አሉኝ ይሄ ነገር ይሄን ሀሳብ ሲሰሙ የቤት ኪራይ አንቀበልም እኛሉ ሰባተኛ ክፍልን ተፈትኝ እስከምጨርስ ድረስ በነጻ ልቀመጥ ለቀለም ለምናምን ደግሞ እነሱ እያዋጡ በየወሩ ሊሰጡኝ ስምንተኛ ክፍል ላይ ግን ያው የሚያኖረኝ ሰው ተፈልጎ ወደዛ ሽፍት ላረግ
በዚህ ተስማማን ማለት ነው። በነገራችን ላይ ተመልካቾቻችን በመሃል አንድ ነገር ልንገራችሁ። ወጌሻ ስፔሻል በሚል እንግዲህ እስካሁን ያስመረቅናቸው ዩቲዩበሮች ኤዲተር ነው የቸገረን ስላሉን ልዩ የኤዲቲንግ ስልጠና አዘጋጅተናል። በማንኛውም የሚዲያ ሙያ ላይ ምርጥ ኤዲተር ሆናችሁ ጥሩ ተከፋይ ሆናችሁ ላይፋችሁ መቀየር ለምትፈልጉ በሙሉ የአንድ ወር አጭር ስልጠና ነች። ግን ከስክራች ተነስተው አንድ ሰው አንድ ቪዲዮ ኤዲት አድርጎ ኤክስፖርት አድርጎ ማውጣት እስከሚችልበት ድረስ ያለውን ትምህርት በተግባር እናስተምራለን። ለእያንዳንዱ ተማሪ አንድ ኮምፒውተር ነው የተዘጋጀለት። በደንብ ፕራክቲስ አድርጎ ነክቶ ተምሮ ብቃት ኖሮ እስከሚወጣ ድረስ ከኛ ጋር ይቆያል። በ0975 516360 በአንድ ወር መሰረታዊ የኤዲቲንግ እውቀት ይኖራችኋል። ኑና ሰልጥነው። እንደነገርሽኝ ከሆነ አባትሽ አልሞተም። መጀመሪያ ላይ ስላላመነላት ነው እሷ ያራቀችው። እና እናትሽ ከሞተች በኋላ ብቸኝነት ይሰማሽ አባትሽን ወደ መፈለግ አልሄድኩ? ለምን መሰለ? በህይወት ያለች ያ ስለ አባቴ ጠይቂያታለሁ። በደንብ ነግራኛለች፣ ብዙ ነገር አውርታልኛለች ምናምን። እና በመሃልም ደግሞ የሚያውቀው ሰው ተገኘ። ያ ሰውዬ ማመሰለ እዛ ሬዲዮ ጣቢያ ውስጥ የቧንቧ ውሃ ምናምን የለም እንዳልኩ፣ የአካባቢው ሰው ኩሬ ያለ አላልኩም፣ ከቤታችን ጀርባ ከዛ ነው የሚጠቀሙ። እና እነዚህ ቴክኒሽያኖች ከአዲስ አበባ በቦቲ እየተጫነ ነው ወደዛ ሄዶ ታንከር ውስጥ የሚገለበጠው። ያንን ቦቲ የሚነዳ ሹፌር አለ። ከሱ ጋር እንደዚህ ሲያወሩ እንዴ አውቀዋለሁ እኮ ምናምን አላት። ከዛ ጠይቀዋለሁ እንዴ በደንብ ነው የምንግባባው ምናምን አላት ማለት ነው። ከዛ ሻለሽ ደስ አለኝ። በሰዓቱ አባትሽን አመጣልሻለሁ እሺ ምናምን አለኝ። እንደውም ሰውየው ማለት ነው ያኔ አምስተኛ ክፍል ምናምን አልገባውም ገና ሶስተኛ ክፍል ምናምን አካባቢ ሆኜ ነው። ደስ አለኝ። በሳምንት ነው ውሃው የሚመጣው። እዛ ሳምንት እስከሚደርስ ጠበቅኩኝ። መጣ ሰውየው። እዛ አወራችሁ እኔ ፊት አይደለም የሚያወሩት። ሁለተኛ ስለ አባትሽ እንዳትጠይቂኝ፣ እናትሽም አባትሽም እኔ ነኝ፣ እኔ ምን አጎደልኩብሽ ምናምን አለችኝ ማለት ነው። እና ከፊቷ ላይ ይሁን ያነበብኩት ነገር ነበረ፣ የሆነ ነገር አለ። ምን እንዳላት በሰዓቱ ምንም እንደዚህ ነው ምናምን ያለችኝ ነገር የለም። ግን የሆነ ነገር አለ ይመስለኛል፣ ቤተሰብ መስሮታል ምናምን እና ያ ነገር ይሁን እንትን እንዲባል አልፈለግም። እና የሆነ ኔጌቲቭ ነገር ነው የተነገራት። ሶ እኔ ከፊቷ ላይ ያየሁት ነገር ስለነበረ ዳግመኛ አልጠየቅኩም። እና የዛኔ ራሱ ምን አልኳት፣ እቅፍ አረኳትኝና ሁለተኛ አልጠየቅሽም እሺ በቃ አትዘኝ ምናምን ያልኳት። ሶ ከሞተችም በኋላ ጭራሽም ሀሳቡም አልነበረኝም። ኦልሬዲ በቃ ፍጫዋለሁ ከአይምሮ ውስጥ መሰለኝ። ምንም ዘመድ አያቶችሽ ሊሆን ይችላል አጎት አክስት፣ ምንም ዘመድ በዛ ሰዓት ለማግኘት የሆነ ሰዓት ላይ በጣም እየባሰባት ምናምን ሲመጣ ትዝ ይለኛል። አንድ ቀን ማታ ሄለን እስኪ ወረቀትና እስክሪብቶ ይዘሽ ነይ ምናምን አለች። እዛ እሺ ብዬ ወረቀትና እስክሪብቶ ይዤ ሄድኩ አጠገቧ። እዛ ቁጭ አልን። እየነገረችኝ ደብዳቤ መጻፍ ጀመርኩ ለአባቷ ለአያቶቼ ማለት ነው። ምንድን ነው የጻፍነው? እንደዚህ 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 ታመም ያለው ቶሎ ድረሱልኝ ምናምን ምናምን የሚል ደብዳቤ የነበረው። ከዛ ለማልኪ ነው ማ ምናምን ስላት የሆነ ሰው አይጠፋም፣ አውቶቢስ ተራ አንድን ሰው አስቸግርና አውቶቢስ ተራ እንዲሰጡልኝ ያረጋለሁ ምናምን አለች። ከዛ ያ ደብዳቤ በንጋታው ፖስታ ተገዝቶ ምናምን ከቴክኒሻኖች ውስጥ የሆነ ሰው አሁን አላስታውስም ማን እንደሆነ፣ ግን አውቶቢስ ተራ ሄደው ጓሃጽዮን ነው አካባቢው፣ ጓሃጽዮን የሚሄድ መኪና ላይ ለአንዱ ተሳፋሪ ስጠልኝ ብላ አድራሻው ተጽፏል፣ ሰፈሩ ምናምን ማለት ነው። ከዛ ወሰዱት። ያ ደብዳቤ ደርሶ ግን መቼ ቢደርስ ጥሩ ነው? እሷ ባለፈች አያቶች የመጡት እሷ አልፋ በ15 ቀኑ አይ ቲንክ 3 ሳምንት 15 ቀን አካባቢ ስልክ ፈልጎሽ ነበር ምናምን ተባልኩኝ። ስገባ ማን ነው ምናምን ብዬ በዛ ሰዓት ያስታወስኩትን ነገር ልንገር። በዚሁ እናቴ ወደ አዲስ አበባ ምናምን ስትሄድ ዝም ብላ ትደውልልኝ ነበረ። ሄሎ ነው ድምጽሽን እኮ ልስማው ብዬ ነው ምናምን ትለኝ ነበር።
ስልክ ይፈልግሻል ምናምን ስባል ማን ማለት እሷ ነበርች ድምጽሽ እንዴት ነው የሚያምረው በስልክ ምናምን ብላ ታወራኛለችና ደነገጥኩኝ ማለት ማን ሊደውል ያ ነገር ነው ትዝ ያለኝና ማን ነው ምናምን ስል ከዛ አለቀስኩ ቁጭ ብዬ ትዝ ይለኛል እንትን ይላል ቁጭ ብዬ ሳልክስ ምን ነው ምናምን አለች ናከራይ ማለት ነው እዛ አይ ምናምን ብዬ ዝም አልኳት ከዛ ተደወለ ሄለን እንግዳ ይፈልግሻል ታባልኩ ማን ነው ስል አያትሽ መጥቷል እዛ በቃ አሁን ነው ነኝ ምናምን ተባልኩኝ ተነስቼ ሄድኩኝ ማለት ነው እዛ ሲሄድ በስነ ስርዓት በቤቱ ያው ቃ ምናምን ስለነበረ አልወጣም ነበርና እዛ ወንበር በስነ ስርዓት እንዳዲስ ለክሶ ቁጭ ብለዋል እናቴ በጣም ነው ተወራልኝ የሰው መልክ በደም በኔ ሳለችብኝ ሳይው አያቴን አወኩት እሷ በነገረችኝ መሰረት ማለት ነው እንዳዲስ ለክሶ ሆነ አንድ 3 ቀን 4 ቀን ምናምን ቁጭ አሉ እዛ ይጅሽ ሊዳሉ አያቴ እዛም ሄደሽ ከተማ ተከራይቼ እነሱ ወደ ገጠር ነው እንተናቸው ወደ 2 ሰዓት ምናምን ያስኬዳል በእግር ከጓዚዮ ከከተማ ወደ ውስጥ ማለት ነው ይጅሽ ሊድና ጓዚዮ ከተማ ውስጥ ቤት ተከራይቼ ትማሪያለሽ ምናምን አለ ከዛ ሰው ያው ጎረቤትም እዛ ያሉት አካባቢ ላይ ያሉትም ወይ እሷ የከተማ ልጅ ነች ገጠር ሄዳ አትለምድላችሁ ስለዚህ አሁን ያሰብነው እንዲህ ነው እናንተ ጠይቋት እንትን አትበሉ እሱ ተማር እናረዳታለን ምናምን ተባለ ማለት ነው ከዛ ሻሉ ለሳቸው በጣም እናቴና አባቷ በጣም የተለያታሽ ምን ተነበራችሁ በጣም ነው አባቷን የምትወድ በጣም ታዲያ እንደዛ ከሆነ ይሄን ሁሉ ጊዜ እንዴት ቢያንስ አንድ ይወስዳ ተሳይሽ ለምሳሌ አንድ ይወስዳ ማታሳይ አንደኛ ድህነቷን ምንም ነገር ይዛላችሁ አትሄድ ሶ ለምን አትሄጂም ምናምን ስትባል ምን ይዤ እሄዳለሁ ልጅ ይዛ መጣች ይሉኛል ትንሽ ለስራና ለአባቴ ጋቢ ለእናቴ ነጠላ ገዝቼ እሄዳለሁ ምናምን ተልበታል ሶ በዚህ ምክንያት ነው እናቴ እስከመጨረሻው እንዳትሄድ ቤተሰቦቿ እንዳታገኝ ያረጋት ድህነት ነው 3 ቀን 4 ቀን ቆዩ በኋላ አድራሻቸውን ጽፈው ምናምን ምናምን ሰጥተውኝ ወደ አከራቸው ተመለሱ ማለት ነው ሰርግ እየተደገሰ ነው ሰርግ እየተደገሰ ነው ስለ ሰርግ ሰምታችኋል ዶንኪ ቲዩብ ያመቱን ትልቅ ሰርግ ሊደግስ በዝግጅት ላይ ነው በዲኮር በመኪና በአልባሳት በምግብ በልዩ ልዩ የሰርግ ሙያ የተሰማራችሁ ካምፓኒዎች እዚህ ሰርግ ላይ አብራችሁን በፓርትነርሺፕ ሰርታችሁ ድርጅታችሁን ምርታችሁን ብቃታችሁን ለዓለም ታሳዩበት እድል አሁን ነው እዚህ ስር ባለው ሊንክ ተመዝገቡ አሊያም በ9115 ደውሉና የዚህ ሰርግ አካል ሁኑ አስቀራሚው የሄለን ታሪክ ይከተላል ትምርቲን ቀጠልሽ ማለት ነው ስምንት ያክፍል አዎ ትምርቲን ቀጠልኩ ተከራይተው ያካባቢ ሰዎች የከፈሉልሽ ማለት ነው ለቀለብ እነሱ እየሰጡኝ የቢክራይ ኦሬዲ አፈልግም ብለዋል እነሱ እስከ መጨረስ ድረስ ተቀመጣብ ይያለው ቁጭ አልኩኝ ሰባተኛ ክፍልን እንደዛ ጨረስኩኝ መሸኛ ምናምን ተወሰደ ማጋል ቀመጥ ቴክኒሻኖች የምል ከነሱ ውስጥ ዮሐንስ ይባላል ለሱ ዘመድ ነች ሁለታ ነው ትኖር እሷ ጋር ሆኜ እንደማር ክረምትን ቁጭ አልኩኝ እናቴ ጓደኛ አለች ቁጭ አልኩኝ እሷ ጋር ምናምን አሳለፍኩኝና የነሐሴ ምናምን አካባቢ ተነስቼ እሷ ጋር ሄድኩኝ ሁለታ ገባው ማለት ነው ያው ትምህርት ሲጀመር እዛው ተመዝግቤ እዛው መማር ጀመርኩኝ አካባቢው ለኔ አዲስ ነው ጓደኞቼ የሉም ሁሉም ነገር አዲስ ነበረ እናት ነበረችኝ አሁን የለኝም ብዙ ነገር የለኝ እሶ እንደ አዲስ ህይወትን ጀመርኩ ማለት ነው እሷ ስምንተኛ ክፍል ስትጨርሺ ከዛ ወዴት ነው ሄድሽ ስምንተኛ ክፍል እዛ በጣም ቻሌንጅ ነበረው እዛ መኖር ማለት ነው በፊት የነበረ ነጻነት አይኖርህም ምክንያቱም የሰው ቤት ነው እናት ጋር የለመድከው ነገር የለም አሉ ልጆች ከእናታቸው ጋር የሚያረጉትን ማለት ያላቸውን ነገር ያላቸውን አታችመንት ታያለህ
አንተ ግን አሁን የለህም እንደዛ አይነት አታችመን ሶ በጣም ከባድ ሆነ በቃ ሶ እንደምንም ቻልኩትና ሚኒስትር ይተፈተንኩ ከዛ በኋላ ግልክ በማግስቱ ደውልኝ አልኳት በዛመዷ ጋር ማለት ነው ከዛ እዛው ፊት ለፊት ቁጭ ብዬ ዮሐንስ መሄድ ነው የምፈልገው አልኩት ለምን ምናምን አለኝ እሱ ፊት ለፊት ነው እዛው ቁጭ ብዬ እሷ ጋር ማለት ነው አልመጣም ደውልኝ ብያት በስልክ ለምን ምን ነው ምናምን ሲለኝ አይ እኔ አልፈልግም መመለስ ነው የምፈልገው እሱ ለእሷ ራሱ አዲስ ነው ምንም ያልኳት ነገር የለም ብቻ ግን ትዝ ይለኛል መኝታ ቤት ነች ተኝታለች አውርቼ ከጨረስኩ በኋላ ልትሄጂ ፈልገሽ ነው አለች ከዛ አልኳት እዛ ለምን ምናምን ስትለኝ አይ በቃ አልፈልግም እኔ እዛ ነው እዛ ምን እንዴት ሆነሽ ልትማሪ ነው አለች እግዚአብሔር ያውቃል አልኳት ከዛ መጥቶ ተነስቶ ይዞኝ መጣ እሱ ጋር አንድ ቀን አደርኩ እዛ ቀጥ ብዬ የእናቴ ጓደኛ አለች እና በጣም ጓደኛ ማቾች ነበሩ እሷ ጋር ነው ቀጥታ የመጣሁት አየችኝ ኡ አለች በጣም ከስቼ ነበር እናቴ እንደዚህ አርጋ ያዘችኝ ልጅ አይደለሁም ኮምፕሊትሊ ተቀይሬያለሁ ሶ ስታይኝ በጣም አዘነች እኔ ላንቺ አላንስም እናትሽ የምታረግልሽን ባይሆንም የተወሰነ ነገር አርጌልሽ ትኖሪያለሽ አይዞሽ ምናምን አለች ደስ አለኝ እሷ ጋር ቁጭ አልኩኝ ክረምቱን ውጤት ምናምን እስከሚመጣ ዘጠነኛ ክፍል ሰበታ ተመልሼ ተመዘገብኩ ማለት ነው የቤት ኪራይ እንዳልኩ ያው ያኔ ርካሽ ነበረ እሷ ምንም የላትም ባይዘወይ የእናቴ ጓደኛ ጠላ ትሸጣለች ያው ገበሬ ናቸው ያርሳሉ እህል አላት ምናምን ምናምን እናቴ ስታረግ እንደነበረው ከሰኞ እስከ ዓርብ እዛ ቆያለሁ ቀዳሚው ወደ እሷ ጋር እንደ ድሮ ማለት ነው እንደዛ እያልኩኝ መማር ጀመርኩኝ ዘጠነኛ ክፍልም ማለት ነው ከዛ ግን ያው ፈጣሪ ነው የማይለወጠዋ እንደዚህ አይዞሽ አለውልሽ ምናምን ምናምን ያለችኝ የሆነ ሰዓት ላይ እየተቀየረች ምናምን መጣች ሰለቻት መሰለኝ ሰለቻት እንደምንም አሁንም ታገስኩ ዝም በቃ ይሁነ መጀመሪያ የነበረው ነገር ኮምፕሊትሊ ከአራት ወር ከአምስት ወር በኋላ እኮ ነው ቅዳሜና እሁድ ሲሄድ ጠላ ቀጂ ነኝ አረቄ ቀጂ ነኝ ቀዳለው እንጀራ የሚጋገር ካለ በእንጨት ነው እጋግራለሁ እንዳለ የቤቱን ስራ ሰራለሁ ምናምን ከዛ ምን ይዘሽ ትሄጃለሽ ስንቅ ይዘሽ ትሄጃለሽ ስንቅ ይዤ እሄዳለሁ ዳቦ ልክ የሚጋገረውን ዳቦ ጋገሬ በቂ ነው ይዘሽ የምትሄጂው በቂ ነው ወላጅም ቢሆን ቅዳሜና እሁድ ብትመጪ ቤት ውስጥ ልብስ ማጠብ ምናምን ስራ ልትሰሪ ትችያለሽ ያ ትንሽ የሚጎዳ ነበር ስራው ወይስ ኖርማል ነው ስራው ኖርማል ነው ግን ኢሞሽናሊ ይጎዳል እንዴት ለምሳሌ እናትህ እኮ ልትቆጣ ትችላለች ይህን ሳሰር የጠበቅሽኝ እናትህ ስትሆን ከነ ጉድለትህ ከነ ምን ትወዳለች ገባ ሌላ ሰው ግን ጉርጥንሽዋን ነገርህን አጋኖ ነው የሚያወራብ ባዳ ሲሆን ለሰው አሳልፎ መስጠት ምናምን በቃ አንተ ልጅህን ትሪት የምታረግበትና ሌላውን ትሪት የምታረግበት እንትን እኩል አይደለም ሶ እንደዛ ቀጠለ ዘጠነኛ ክፍልን እንደዛ ጨረስኩኝ እንደምንም ከዛ እዛው ዘጠነኛ ክፍል ላይ ያው እየተናገረች መጣች ብያለሁ እዛ ምን አደረገች የሆነ ሰዓት ላይ ቅዳሜ የምመጣ ቀን ወንድም አላት አዲስ አበባ ሶ እሱን ልጠይቅ ምናምን ብላ አንድ ልጅ አላት ትንሽ ልጅ እሱን ይዛ ወደ አዲስ አበባ መጣች ወንድሟ ጋር ማለት ነው ቤት ውስጥ ያለ ነው እኔና ታናሽ ወንድሟ አለ ያው የሚያርስላት ምናምን ምናምን እሱ ነው ሶ ሁለታችንን ያለ ነው እና ደግሞ ሰፈር ውስጥ ሰርግ ነበረ እዛ ሰርግ ላይ ደግሞ ምንም መቅረት የማትችልበት ሰርግ ነው እሷ ክሎዝ ናቸው ከሰዎቹ ጋር የሚያገባው ልጅ በጣም የሚግባባት እንዲህ ቤታቸው ፊትለፊትና ፊትለፊት ነው እና እኔና ልጁ ቀረን እሷ አዲስ አበባ መጣች እመለሳለሁ ብላ ሄደችው ግን አደረች ሶ የዛን ቀን ማታ ልጁ ሰርግ ቤት ነው ያመሸው
ሲጨፈር ምናምን ይስማል ሶ አምሽቶ ምናምን መጣ እዛ አንኳኳበር ከዛ ከፈትኩለት ገባ ጠጥቷል ምናምን እዛ ታገለኝ እዛ ምን ሆነ ነው ምናምን ብዬ ጄንም ላስለቅቀው ልብ ሞክር በጣም ታገለኝ እዛ በቃ እንትን ብሎ ምናምን በስነ ስርዓት በቃ ታገለኝ ሊደፍር ያው ስናገር ራሱ ድምጼ የሆነ ፍን ያለ ነው የዛን ቀን ግን እንደዛ አይነት ጩኸት ከየት እንደመጣልኝ አላውቅም አር ብዬ ስጮህ የሚገርም እዛ ሰርግ ቤት ድረስ ተሰምቷል ጩኸቴ እዛ አንዴ ሰው ግልብጥ ብሎ መጣ እዛ እንትን ብለው ምናምን መጡ ልጆቹ ደግሞ ወንድማማቾች ናቸው እና እኔንም ያቁኛል በጣም ነው የምንግባባው በሩን ገንጠለው ምናምን ገብተው አተረፉኝ እነሱ ቤት አደርኩኝ በማግስቱ አንደኛው ወንድምየው ይዞ የመጣ ያለኝን እቃ ምናምን ሰብስቤ ሌላ ጓደኛ ያለች እሷ ጋር ሄጄ አረፍኩኝ አንድ ሳምንት ምናምን እሷ ጋር ተቀመጥኩኝ ከዛ በኋላ አሁን ያልኩ ልጅ ብር ስጠኝ አልኩት ብር ከየትም የለኝ ሰርጉ ቤት ያለው ልጅ ብር ስጠኝ ምን ልታረጊ ምናምን ሲለኝ አያቴ ጋር ሄዳለሁ አልኩት ከዛ ታውቂዋለሽ አውቀዋለሁ ከዛ እሺ አለ ያው ገበሬ ስትሆን ብዙም ካሽ አይኖርም እጄ ላይ እህል ነው የሚኖራቸው በቃ ቀዳሚ ገበያ ወጥቼ ሸጬ ሰጥሻለሁ ከዛ እሺ አልኩት ቀዳሚ ቀን ሸጦ 500 ብር ሰጠኝ ከዛ እሷን ይዤ ወደ አያቴ ጋር ለመሄድ ተነሳው ማለት ነው አውቶቢስ ተራይቱ ጋር እንደሆነ አላውቅም አማራጭ የለም ያችን 500 ብር ይዤ በሌሊት ሸኙኝ ተነስቼ አውቶቢስ ተራ ገባሁ ማለት ነው ወደ አያቴ ጋር ለመሄድ ከዛ ያው ነግረውኛል እንደዚህ እንደዚህ ጓዝዮን የሚል መኪና ትሳፈሪያለሽ ልክ ጓዝዮን ከተማ ላይ ትወርጃለሽ እዛ ጽፈው ሰጥተውኛል የቀበሌያቸውን ስም ግን እኔ መሰለኝ ምንድን ነው ልክ ጓዝዮን ወርጄ እዛችሁ ምገባ የሆነ ሰፈር ምናምን የመሰለኝ ሳስበው ስነሳ ማለት ነው ከዛ እነሱ እንዳሉኝ ተነስቼ አውቶቢስ ተራ ሄጄ ጓዝዮን የሚል መኪና ውስጥ ገባውኝ ትልቅ ባስ ነው እዛ ውስጥ ገባው ሰኔ ውስጥ ነበረ ሰኔ 11 ዋሻ ሚካኤል ምናምን ሲባል ሰምተሃል ወደ ጓዝዮን አካባቢ የሚባል አለ እና ብዙ ሰው ይሄዳል ለንግስ ምናምን ሰኔ ሚካኤል ይከብር አይደል እና ብዙ እናቶች አሉ ጠዋፍ ያሱ ምናምን ትልልቅ ሴቶች አሉ እና እዛ መኪና ውስጥ ገባ መጣው እዛ ጓዝዮን ነው መጨረሻ በቃ አዲስ ነው ለኔ ሁሉም ነገር ምንም ሳይታ ረጅም ነው መንገዱ ያው ወጥቶ ለማያቅ ሰው ግን አዲስ ነው ለኔ እያየው ምናምን ሄድኩ ከየት ማለት ነው የተነሳችሁት ከአውቶቢስ ተራ ከዛ ወረድኩኝ ግራ ገባኝ ቆምኩኝና ሱቅ ነገር አለ የሆነ ልጅ ነይ እናቱ ነይ ምናምን ይለኛል ማለት ነው ከዛ ምን ብለውኛል የጓደኛዬ እናት ትልቅ ሰው ካልሆን እንዳታናግሪ ምናምን ብለውኛል ከዛ ሸህ አዩትና ዝም አልኩኝ ከዛ ሴትዮዋ እቃቸውን ምናምን እያወረዱ ያዩኛል መቆሜ ምናምን ግራ ገብቷቸዋል እና ልጅነቴን ብቻዬን መሆኔ ምናምን ይሆን ያወዛግባል ነገር ከዛ ሲጠራኝ ልጁ ነይ ነይ ምናምን አሉኝ እሳቸው ማለት ነው እዛ የት ልትሄጂ ነው ምናምን ሲሉኝ ጎልጄ ሊሄድ አልኳቸው ጎልጄ ማለት የአያቴ አካባቢ ነው ቀበሌው የት ነው ጎልጄ እኔ እንጃ ጎልጄ ብለው ሰጥተውኝ ነው ብዬ የተጻፈ እንትን አሳያቸው እዛ እንዴ ከማጋን የመጣሹ እዛ ብቻዬን ጠፍተሽ ነው ኧረ አይደለም እና ከማንም እንዴት ቤተሰብ እናትሽስ ምናምን ሲሉኝ የየ እዛ ከእንደገና አለቀስኩኝ ከዛ ደነገጡ ሴትዮዋ ማለት ነው ነይ ነይ ቆይ ነይ ምናምን አሉኝና ነይ አሁን እንፈልጋለን ቦታው ምናምን አሉኝና ተነስተው ይዘውኝ እነሱ የሚያርፉበት ቤት ይዘውኝ ሄዱ እዛ ገባን እየጠበቋቸው ነበረ እነሱን ድግስ ይመስላል በቃ ቤቱ ፏ ተደርጎ ነው የተጠበቁት እዛ እግራችንን ታጠብን ምናምን የማናት ምናምን ተባለ
ባለቤቶቹ ማለት ነው። እዛ ረ ቆይ እስኪ እናወራለን እንረጋጋና ምናምን አሉ ሴትዮዋ። እዛ ቁጫለን ተጣጣብን ምግብ በላን ቡና ተጠጣ ምናምን እና አውርተው እነሱ ከጨረሱ አና እስኪ ነይ እዚህ ጋር ምናምን አሉ ሴትዮዋ ማለት ነው። እዛ ሽብ ይድኩኝ እዛ ከኔ መጣሹ ምናምን አሉ። አየያውንም ከደግ ለቅሶ በለቅሶ እናትሽ ሰልሞታለች አልኳቸው። እናም ከማጋን የመጣሹ ምናምን አለ። ብቻ ለምን መጣሽ አያቴን ፍለጋ? የት ናቸው አያትሽ? እንደዚህ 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 የሚባል ቦታ። ከዛ ጠሯትና የቤቱን ባለቤት ጎልቼ የት ነው? ጎልቼ እዚህ ጊዮርጊስ እኮ ነው ምናምን አለቻቸው። አሁን የፈጣሪን ስራ ዝም ብለህ ተመልከት። ነገ ሚካኤል ነው። እዛ ምናምን የማን ልጅ ነሽ አንቺ? ማን ናቸው አያትሽ? ተስፋዬ ተስፋዬማ ደስታ እንዴ ምናምን አለች ሴትዮዋ ማለት ነው። ዘመዴን እኮ ነው ተስፋዬ የሎሚ ባለቤት ምናምን አለች። ሎሚ ማለት ሴት አያቴ ነች። የሴት አያቴ ዘመድ ነች ሴትዮዋ። ዘመዴ ቤት ነው የገባት ማለት ነው። ከዛ ደስ አለኝ እንዴ ምናምን አሉ እና ወይ እግዚአብሔር ስራ እግዚአብሔር ይወድሻል ምናምን አሉ ሴትዮዋ። የሆነ ልጅ እኮ ሲጠራት ነው እዚህ ጋር እኮ ግራ ገብታኝ እንትን እንዳይላት እኮ ነው የጠራኋት ምናምን ምናምን አሉ። እንደ ነገ ቅዳሜ ነው ሚካኤል ነው ቅዳሜ ነው። የዛ አካባቢ ሰው በአጠቃላይ ገበያ ይመጣል። ቅዳሜ ገበያ አለ እንዳለ የአካባቢ ሰው ነገ ግልብጥ ብሎ እዚህ ነው የሚገኘው። አያትሽን ራሱ ታገኘዋለሽ ምናምን አሉ። እዛ ደስ አለኝ። ከዛ በቃ አይዞሽ ምናምን አሉኝ። ጠየቁኝ። መናገር የቻልኩትን ተናገርኩ፣ ያልቻልኩትን አለቀስኩ ምናምን። በቃ ተዋት ምናምን ተባለ። ልጆች አሉ እኔ ከተማ ይዘንሽ እንውጣ አሉኝ። ከተማውን አሳዩኝ ምናምን ደስ ብሎኝ። የዛን ቀን ድካምም ነበረ፣ ለጥ ብዬ አደርኩኝ በሰላም። እዛ ጠዋት ላይ ሰዎቹ ተነሱ፣ ያው ወደ ቤተ ክርስቲያን ሊሄዱ ማለት ነው። እዛ እኚህ ሴትዮ በቃ አይዞሽ ምናምን አሉኝ። ስልካቸውን ጽፈው ሰጡኝ። የፈለግሽውን ነገር በዚህ ስልክ ደውለሽ ጠይቂኝ። እሺ አልኳቸው። በአደራ ምናምን አሏት። እንዴ የራሴን ሰው አደራ ይሉኛል እንዲህ ምናምን አለቻቸው። እሷ ማለት ነው ዘመድ ነች በቃ ሴትዮዋ። ከዛ አራውን ይመጣሉ ምናምን አለች። እነሱ በሌሊት ነው ተነስተው ወጥተው ሄዱ። ከዛ ቁጭ ብዬ መጠበቅ ጀመርኩ። 3 ሰዓት 4 ሰዓት ምናምን ሲሆን እንትና ስሙን አሁን አላስታውስም፣ እከሌ አልመጣም ይሆን እስኪ ሂድና ገበያ ፈልገው ምናምን ብላ ወንድ ልጁ አለ ወደ ገበያ ላከችው። ከዛ ልጁ ገበያ ሄዶ እያለ የተባለው ሰውዬ እየተጣራ መጣ ማለት ነው። እና አንተ ዳር ልጇን ማለት ነው ልኬዋለሁ እኮ ገበያ እንዲፈልግ ፈልገን ለምን ፈልግሽ? እንደዚህ እንደዚህ የተስፋዬ ልጅ መጣ። ተስፋዬ የቱ? ተስፋዬ ደስታ የሎሚ ባላ እንዴ መጥቷል እኮ ተስፋዬ ገበያ ነው ያለው። አያቴ ማለት ነው አለ ራይቻለሁ መንገድ ላይ አልፌው ነው የመጣሁት ምናምን አለ። እዛ ይዤው መጣለሁ ምናምን አለ። ወጣ አያቴን ይዞ ሊመጣ። ጠበቅን ጠበቅን፣ የሆነ ሰዓት ላይ አያቴ ገባ ይዞት መጣ። ወይ አለ በቃ አያቴ እንዴት መጣሽ? እንዴት አውቀሹ መጣሽ? ከማጋ ጠሽ ምንም የመጨረሻ ደነገጠ ማለት ነው። ከዛ እንደዚህ እንደዚህ ጠይቄ በቃ እነሱም የእግዚአብሔርን ስራ በጣም አደነቁ። በቃ እኔ ስወጣ ብያለሁ፣ ከጓደኛዬ ቤት ስወጣ የእመቤታችን ስዕል ነበረች፣ እሷን ልቤ ላይ ይዣት ነው የወጣሁት። አላሳፈረችኝ። ጠብቃ ከምንም ነገር ክልል አድርጋ ምንም ሳልሰቃይ ምንም ሳልንከራተት ራሴ ዘመድ ቤት አስገባች። እዛ አያቴ ደስ አለው። በይ ተነሽ እንሂድ ምናምን አለ። ሻልኩኝ እቃዬን ሰበሰብኩኝና አመስግነን አደራ እዚህ ስመጪ ጠይቂ ምናምን አለ። ሻልኩኝ ተነስቼ ከአያቴ ጋር መንገድ ጀመርን ማለት ነው። እዛ ገባን። ለእኔ እሺ እዛ መሀል መገኘት ማለት ሌላ ዓለም። ከዛ በፊት ምንም አይነት ዘመድ የለኝ። ስጋ የሚባል ታሪክ አላቅ። ስጋዬ እናቴ ነበረች፣ እሷም የለችም። ሶ እዛ መሀል መገኘት የሆነ እኔ ፊሊንጉን አሁን ልገልጽልህ ምናምን አልችልም።
በእኔ ቦታ ካልሆንክ ያንን ስሜት በፍጹም ልትረዳው አትችልም። እንሳ የዛ ቀን አደረ ለከሴት አያቴ በሌሊት መጣለች። እንደገና ለቅሶ ሆነሳ መለቀስ ተጀመረ። እያለች አለቀሰች አቅፋኝ ምናምን ተናልሽ በቃ ተው ምናምን ተባለና ተቀመጡ። በግ ታረደ ምናምን በቃ የሌለ በቃ እንትኑን እንዴት ልንገር ፊሊንጉ የሌለ በቃ የነገስኩን የመሰለኝ ዛዛ ወደ አንድ ሳምንት አካባቢ ቁጭ አልኩኝ። እዛ መጨረሻ ላይ መመለስ እንዳለ ማለት የሄድኩበት ምክንያት ዝም ብዬ ላያቸው ምናምን አልነበረም። እዛ ጋ የቆመ ነገር አለ። ትምህርቴን መቀጠል የማልችልበት ሁኔታ ላይ ነው ያለሁት። ሶ እዛ ጋ እንዲሄድ ያደረገኝ ነገር ምንድን ነው? አያቶቼ አዲስ አበባ ውስጥ ዘመድ ካለ የሚያስተምረኝ ሰው እንዲፈልጉልኝ፣ ቀይ ቤት ኪራይ ብቻ ይክፈሉልኝ፣ ሶ የምበላው ምናምን ነገር አያስጨንቀኝም፣ እሱን ነገር እንዲያመቻቹልኝ አስቤ ነው የሄድኩት። ሲሄድ እንጂ ዝም ብዬ እነሱን ለማየት ምናምን ብቻ አልነበር። መጨረሻ ላይ በቃ አሁን መመለስ አለብኝ ምናምን ወንዱ አያቴን ቁጭ አድርጌ ነገርኳቸው። እንዲህ ነው፣ ስለዚህ እናንተ የምታደርጉትን አድርጉና አትሊስት የቤት ኪራይ እንዳልሳቀቅ የሚከፍልልኝ ሰው ዘመድ ካለ እንትን በሉልኝ ምናምን አልኳቸው ማለት ነው። አለች እንዴ የአያቴ የእህቷ ልጅ ነች፣ እዚህ ቀጨኔ አካባቢ ነው ያለችው። እሷ አለች እሷ እንትን ትልሻለች ችግር የለውም ምናምን አለች ሴት አያቴ። ከዛ እሺ አልኩኝ። ተያይዘን ወደ አዲስ አበባ መጣን ማለት ነው ቀጨኔ። አሁን ደግሞ አንድ መልእክት ልንገራችሁ። አሸተን የአእምሮ ሕክምናና ሪሃብሊቴሽን ሴንተር የስነ አእምሮ ሕክምና፣ የስነ ልቦና ሕክምና፣ የማገገሚያ ሕክምናን በመስጠት ላይ ይገኛል። ከሱስ ጋር በተያያዘም ቢሆን በተለያዩ የአእምሮ እክሎች ማለትም በልዩ ልዩ የአእምሮ ህመሞች፣ በዲፕሬሽን፣ በባይፖላር፣ በስኪዞፍሬኒያ እና በሌሎችም የአእምሮ ህመሞች ለምትሰቃዩ ሁሉ እዚሁ አዲስ አበባ ከፊጋ ወደ ጎሮ በሚወስደው መንገድ ልዩ ማዕከል ገንብቶ ላለፉት 2 ዓመታት ብዙዎችን አገልግሏል። ብዙዎች ተፈውሰዋል። በ0953 40 41 42 አሁኑኑ ደውሉ። እሷ ጋር አረፍን። 2 ቀን ምናምን ቆየች አያቴ። ነገረቻት ያለውን ነገር ምናምን። እዛ ችግር የለውም እኔ እከፍልላታለሁ አለች። ያው ያቺ 25 ብር ነች እኮ የቪኪሮያ ስቲል ማለት ነው። አልጨመረችም። አዲስ አበባ ልትማሪ ነው? አይደለም፣ እዛው ሰበታ ቤት ተከራይቼ እዛው ልማር። 25 ብር የሚከፍል ፍለጋ አዲስ አበባ የመጣችሁት? እሱም ፍለጋ ነው የመጣ ነው። በጣም ውድ ነች፣ በጣም ትልቅ ብር ነች። ያኔ ከፍልላታለሁ ችግር የለም ምናምን አለች። እዛው በነበርኩበት ቤት ቀጠልኩኝ። ሌላ ዘመድ አገኘው፣ ደስ አለኝ። በየሳምንቱ ቅዳሜ እመጣለሁ ቀጨኔ፣ እነሱ ጋር አሳልፋለሁ። በ15 ቀንም በወርም የቤት ኪራይ ሲደርስ ለመቀበል ምናምን እመጣለሁ። ተረፍ ካለ 40 ብርም 30 ብርም ትሰጠኛለች። 25 ብሯን የቤት ኪራይ ከፍላለሁ፣ ያቺን 10 ብሯን ቆጥባታለሁ። ምግብ አለ። ስራ ባይዘዌ ፈለግኩ ስራ፣ አትሊስት ከትምህርት ውጪ ሊሰራ የሚችል ምናምን ብዬ ፈለግኩ። ግን ማን ያሰራሃል? ተያዥ የለህ፣ ምን የለህ፣ ማን ይቀጥርሃል? ማንም አይቀጥርም። ቡቲክ ለመቀጠር ሰው ያስፈልግሃል። እኔ ደግሞ የሆነ ዝም ያልኩ ነኝ፣ እንደዚህ አክቲቭም አይደለሁም። የሆነ ድብቅ ብዬ ነገር ስላደግኩኝ እንትን መሆን አለብህ አይደለ? እንዲህ ቅልጥፍጥፍ ማለት አለብህ እንደዚህ አይነት ቦታ ላይ ለመገኘት። እንደዛ አልነበርኩም። ቋሚ ቀለብ አልነበረሽም በዛ ሰዓት? አልነበረኝ። ምንድን ነው ታዲያ ምትበይ? ያችን 10 ብር ይዤ እመጣለሁ። ከዛ 30 ብር ከሰጠችኝ 5 ብር ትሆናለች። ያኔ ባይዘወይ የርካሽ ነበር መሰለኝ ኑሮ አላቅም። ያቺ የቀረችው 1 ብር እንደምንም ብዬ አሁን ለምሳሌ ምግብ አንተ በልተ ለማደር ምንደው የሚያስፈልግ? እንጀራ ያስፈልጋል። እንጀራ ልብላ ካልካረል ወጥ ያስፈልጋል። ወጥ ለመስራት ዘይት ያስፈልጋል፣ ሽንኩርት ያስፈልጋል፣ በርበሬ ብዙ ነገር ያስፈልጋል። ሶ ብዙ ፕሮሰስ አለ። ሶ ያቺን ብር ለመቆጠብ እኔ የሚቆጥብልኝ አንድ እንትን ምንድን ነው ያገኘሁት? ሻይ በዳቦ መብላት። በዳቦ በአንድ ብር 3-4 ዳቦ ይገዛል። አይትኛል የአምስትም ይገዛል። ስኳር እገዛለሁ፣ ሻይ ቅጠል እገዛለሁ፣ ከሰል ይኖረኛል።
ሻይና ዳቦ ሳይም ቁርሲ ራቴም ነበር። የሆነ ቀን ደና ነገር የሰጠችኝ ቀን ሩዝም ምናምንም መቀቀላለሁ እላለሁ። ግን የሚገርም ምንም ስጋም ቢሆን ለካ ይሰለቻል። እና ያቺን 25 ብር ስትሰጠኝ እየሰለቸች ነው። እና ሁሌ እኔ እኮ በዚህ ኑሮ እኔ ምናምን ምናምን ትለኛለች ማለት ነው። ያቺን ብር ለምን ሰጠኝ? በእኔ ኑሮ ውድነት እኮ እኔ ራሴ አልቻልኩትም። ከባድ እኮ ነው በዚህ ዘመን እኮ ሰው መርዳት በጣም ከባድ ነው ምናምን እዛ ላንቺ ነው የምትነግርሽ? አዎ እየሰጠችኝ ነው እንደዛ የምትለኝ። ነገ ልሄድ ነው ስላት ማታውን ይዛ ትመጣና እኔ እኮ በጣም ከብዶኛል ኑሮ እኔ በጣም ቆንጆ ስራ ነው ያላት አንድ ልጅ ውጭ ያላት ልጆቿ ትልልቆች ናቸው። ስንት ጊዜ ነው ያስተማሩ? አንድ አመት። በዛ ጊዜ ውስጥ አሁን በትክክል ወራዊ ገቢ ከሌለሽ የምተራርፈዋን ከሆነ የምትጠቀሚ አንዳንዴ ብሩ አልቆ አትቸገሪ? በጣም ነው የምትቸገረው። ሳልበላ የማድርባቸው ምናምን ጊዜያቶች ነፈ ናቸው። በጣም ብዙ ናቸው። ብዙ ጊዜ ሁለት ቀን ሶስት ቀን ምናምን ሳልበላ አድሬያለሁ። ምንም ታሪክታል። በቃ ያቺ መጠለያ ያለች ተኛለሁ። ጠዋትና ማታ ቤተ ክርስቲያን አልቀርም። ጌቴሴማኒ ካወቅካት አላቅም። ጌቴሴማኒ ቤተ ክርስቲያን አለች፣ ገዳም ነች፣ ማርያም ነች፣ የሴቶች ገዳም ነች። ሁሌ ጠዋት የጠዋት ተማሪ ከሆንኩኝ ጠዋት ሳልሳለም አልሄድም፣ የሰነፍኩ ቀን ካልሆነ ማለት ነው። ማታም እንደዚያ ሁሌ ጾሜን ሄጄ እዛ ደርሼ ስመለስ ጠግባለሁ። ምንም አይሰማኝም። የምሬ ነው የምልሽ። ይሄ ለእንትን ምናምን አይደለም ምነግር። ጾሜን ነኝ። ኢቨን አድሬ ሊሆን ይችላል፣ ውዬ ሊሆን ይችላል። ግን እዛ ደርሼ ስመለስ ማታ እርቦኝ እንዲህ ያቃጠለኝ ጨጓራዬን ሄቼ እዛ ቁጭ ብዬ ጸልዬ ምናምን ስመለስ ራብ የሚባል ስሜት የለም። ጥቅልል ብዬ ተኛለሁ። በጣም ረዥም ጊዜ ነው ምልህ እንደዚህ ያደረግኩት ማለት ነው። በጣም ብዙ ጊዜ እና ደግሞ አሉ የጓደኛዬ እናት አለች የሚማሩ አሉ ቤት ተከራይተው እንደዚህ ና ለነሱ ዳቦ ስትልክ ለሄለን ብላ ትልካለች። ያው ተከታታይ ባይሆንም ግን የተወሰነ ጊዜ እኔ ያው እንግዲህ የተሰጠችኝ ነገር ሜርኩሪ ነች። ለእኔ በጣም ቆጥቤ ነው የምጠቀማት። አንድ ዳቦ መጣች ማለት በጣም በቃ የላሱ መኖር በለው። የምሬ ነው የምልህ። እና አንዴ የማረሰው ማለት ነው እራበኝ የሆነ ቀን የሆነ የማመም ደረጃ አለ አይደል? በጣም ተራብኩኝና የማረገው ነገር ሳታ ዝም ብዬ እቃ ብድግ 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 እያረኩ መፈለግ ጀመርኩ ማለት ነው። ምን እንደምፈልግ አላውቀውም። እኔ ራሴ ዝም ብዬ ብርጭቆንም ብድግ አድርጌ ከስራ ያለው ጠረጴዛውንም አስጠግቻ ያለው መንቆርቆሪያም እና ጠረጴዛ ፈቅቅ ሳረግ የወደቀ ዳቦ አገኘ። እየሻገተ ነው አረንጓዴ የሆነ ማለት ነው። አነሳሁትና ያስኩትና ውሃ አቀረብኩኝ። አረንጓዴውን አጠፋሁት። እዛ ለራሴ እዛን ቀን ምንድን ነው ያልኩት? ሄለን እንዳረሹ ይደቀኝ።